سلام سلام እንዴት ናችሁ የቻናሌ ቤተሰቦች እንዲሁም ለዚህ ቻናል አዲስ ለሆናችሁ አሽ ነኝ ከሶቲዩብ እንኳን ደህና መጣችሁ በዛሬው ቪዲዮ ይዤላችሁ የመጣሁት ያለማንም ርዳታ በራሳችሁ ተጻጽፋችሁ ወደ ካናዳ የምትሄዱበትን መንገድ ነው ማሳያችሁ በባለፈው ቪዲዮ ላይ ማለትም ክፍል 1 ብዬ በሰራሁት ቪዲዮ ላይ የመጀመሪያውን ፕሮሰስ ይሄን አፕላይ ከማድረጋችሁ በፊት የግድ GCK አካውንት መክፈት እንዳለባችሁና ሙሉ አከፋፈቱን አሳይቻችሁ ነበር በፓርት 2 ደግሞ እንዴት ለካናዳ መንግስት ወይም ኤምባሲ ስራ አፕላይ ማድረግ እንደምንችል ወይም እንደምትችሉ እዛም ላይ ፕሮሰስ ጀምረን ነበርና ሰዓት ባለመብቃቱ የተነሳ ለቀጣይ ቀን አሸጋግረነው ነበር አቁመን ነበር ዘን ዛሬ ደግሞ ፓርት 3 ይጀላችሁ መጥቻለሁ ከክፍል 2 የቀጠለውን ዛሬ እንጨርሳለን ማለት ነው ዛሬ መጨረሻ ቀን ነው የሚሆነው ልክ እንደዚህ ያሉትንና ሌሎች የቴክ ቲፖችን ማግኘት ከፈለጋችሁ የእናንተ አንድ ሰብስክራይብ ለኔ ብዙ ሺ ሞራል ስለሚሆነኝ ሰብስክራይብ ፕላስ የደወል ምልክቷን ኦል በማድረግ እለት ተእለት የምለቃቸውን አስተማሪ መረጃዎች እንዲደርሳችሁ ይሆናል እንዲሁም ይህን ቪዲዮ ብዙ ሰዎችን መጥቀም እንዲችል ብዙ ሰዎች ይህን እድል መሞከር ስለሚፈልጉ ላይክ ሼር ያደረጋችሁ ጀምሩ ሐሳብ አስተያየት ካላችሁ በቴሌግራም ቻናሌ @sotyub ብላችሁ ጻፉልኝ አብራችሁኝ ቆዩ ሰላም ጠና ይስጥልን ውድ የተከበራችሁ የቻናሌ ቤተሰቦች ተመልሰን ተገናኝተናል ቀደም በመግቢያ እንደነገርኳችሁ ለዛሬ እንግዲህ ይላችሁ የመጣሁት ከባለፈው ከፓርት 2 የቀጠለ ፎርማ ሞላል ነው ዛሬ ምንጨርሰው ዛሬ የመጨረሻ ክፍል ነው ምንሞላው ማለት ነውና አግራ መንገዴን አንድ ነገር ልንገራችሁ ኤም ፎርም ሞልታችሁ ከጨረሳችሁ በኋላ በኢሜይላችሁ መልእክት ሊላክላችሁ ይችላል ምን አይነት መልእክት የሥራ መልእክቶች ከካናዳ ኤምባሲ ወይም ከካናዳ መንግስት ለእናንተ ሲላክላችሁ እናንተ የሥራውን አይነት ታዩትና ለሱ ስራ የሚሆን ምን አይነት ሬዚሚ ወይም ሲቪ ማዘጋጀት ትችላላችሁ ዶክመንት እንዴት ማዘጋጀት ትችላላችሁ የሚለውን ደግሞ በቀጣይ ክፍል አሳያችኋለሁ ምክንያቱም እነዚህን ዶክመንት በተለይ ለስራ ቪዛ ለማመልከት የግድ ዶክመንት አዘጋጃጀት የነሱ ይለያልና የትም ሀገር ዶክመንት ስታዘጋጁ እዚህ ኢትዮጵያ ውስጥ እንዳለው የስራ አይነት ወይም ለስራ ሲቪ አይነት አይደለም ዶክመንታቸውና እሱን ዶክመንት ደግሞ አንድ ባንድ እያንዳንዷን ነገር እንዴት ኦንላይን መስራት እንደምትችሉ አሳያችኋለሁ በዚህ አጋጣሚ ለላፕቶፕም ለስልክም ተጠቀሙ ሰዎች ነው የሚሆነው እና ከዛ ወደ ዛሬው ልምጣ ምንድነው መታደርጉት በስልክ የምትጠቀሙ ሰዎች ካላችሁ ሁሌም እንደምናገረው የጎግል ክሮም ላይ ከገባችሁ በኋላ 3 ነጠብጣብ አንዴ በመንካት እዚች አከባቢ ዴስክቶፕ ሞድ ላይ ማድረግ አለባችሁ ማለት ነው ዘን እኔ መሰራውን አብራችሁ ሰራላችሁ ማለት ነውና ምን እናረጋለን ከላይን መጣና ከላይ የሰርች በተኗ ላይ www.canada.ca ብላችሁ ጽፋላችሁ ታቁታላችሁ አብራችሁ የመጣችሁ ልጆች ዘን ምንድነው የምታደርጉት ይሄን ሊንኩን ካጣችሁ ከታች የዲስክሪፕሽን ቦታ ላይ ደሞ ማግኔት ካልቻላችሁ እታች የኮመን ሴክሽን የመጀመሪያ ቦታ ላይ ፒን አድርጌ አስቀምጥላችኋለሁ እሱን ሊንክ ገብታችሁ ቀጥታ መሄድ ትችላላችሁ ማለት ነውና ዛሬ ከቆምንበት ስለምንሄድ ላሳያችሁ www.canada.ca ብላችሁ እንትን ካላችሁ ከጻፋችሁ በኋላ ኢንተር ትላላችሁ ማለት ነው ከዛም በመቀጠል ወደዚህኛው ሆም ፔጅ ያመጣችኋል ያው ቋንቋ ምረጡ ነው እንግሊሽ ነው እንግሊሽ ላይ ታረጋላችሁ እንግዲህ ባለፈው ስንመጣ እንደዚህ አይነት ኦፕሽን ውስጥ ነበር ያመጣን ከዛም በመቀጠል ምን እንላለን እዚህ ሜኑ የሚለው ጋር መጣና አንዴ እንዲነክተን immigration and citizenship የሚለውን እዛ ላይ ካደረጋችሁ በኋላ ወደ ጎን መጣችሁ sign in a create account to apply online የምትለዋን ነው የምትነኩት ማለት ነው ከዛ ወደ ታች ትመጡና ምን ትላላችሁ option 1 gck sign in የምትለዋን እሷን ነው አንዴ የምትነኩት ከዛም በመቀጠል password email እና passwordአችሁን አስገቡ ይሏችኋል ማለት ነው እዚህ ጋር ዩዘር ኔማችሁን አስገቡ ይሏችኋል ከዚህ በፊት እናንተ ክፍል 1 ላይ ያስገባችሁትን ዩዘር ኔም እዚህ ጋር ታስገባላችሁ ማለት ነው እኔ ላስገባ ከዛም በመቀጠል ፓስወርድ ታስገባላችሁ ማለት ነው እንግዲህ ዩዘር ኔም እና ፓስወርድ ካስገባችሁ በኋላ ሳይን ኢን ትላላችሁ ማለት ነው ከዛን ቀጥታ ወደ አካውንታችሁ ይወስዳችኋል እንግዲህ ውድ የቻናሌ ቤተሰቦች ዌልካም ቱ ይላችኋል እንደዚህ ካደረገ በኋላ ምን ይላል ኮንቲኒው ይላል ኮንቲኒው መጥላውን አንዴ ትነካላችሁ ከዛም በመቀጠል ተርም ኤንድ ኮንዲሽን መጥላለች እሷን ወደ ታች ተመጡና አይ አክሰፕት ትላላችሁ ከዛም በመቀጠል እዚህ ጋር አይደንቲቲ ቫሊዴሽን ይላችኋል አይደንቲቲ ቫሊዴሽን ማለት የናንተን ባለፈው የክፍል 1 ላይ የሞላችሁት ፎርም ነበር እዛ ላይ ቤስ ጓደኛዬ ይሄ ነው እንትና ይባላል ብላችሁ የሞላችሁት ነበርና እሱ ነው የምታስገቡት እዚህ ጋር እናንተ ጋር የሚጠይቀው ሌላ ጥያቄ ሊሆን ይችላል እናንተ ያስገባችሁትን ጥያቄ ማለት ነው እኔ እንግዲህ ያስገባሁትን ጥያቄ ስለጠየቀኝ መልሱን ልመልስለትና ወደ ቀጣይ ስቴፕ ልሄድለት እንግዲህ ውድ የቻናሌ ቤተሰቦች ይሄን ከተሻገርኩኝ በኋላ ምን ይለኛል ስሜን ይጽፋል ከታች view the application you submitted ብሎ ይጽፍልኛል
በመከተል እንደዚህ ተቀምጦልኛል ከዛም በኋላ ባለፈው እንደነገርኳችሁ እንግዲህ ፎርሙን እየሞላን ያልጨረሳችሁት ፎርም ካለ እዚህ ጋር continue an application you haven't submitted የሚለው ቦታ ላይ እዚህ ጋር አስቀምጥላችኋል ብያለሁ express entry ብሎ እዚህ ጋር ይኸው ያኔ ስለሞላበት የነበረበትን ቀን 60 ቀን ነው የሚፈጀው ብያችኋለሁ አረለ ከ3 ቀን በፊት ነበር ይኸው አሁን 57 ቀን ይቀረናል expired date ሊያደርግ ማለት ነው ዘን ማርች 27 ምናምን እዚህ ጋር ይጽፍልናልና continue ካቆማችሁበት ለመጀመር እዚህ ጋር መታችሁ continue ትላላችሁ ብያችሁ ነበር continue profile ምትለዋን አንዲት እናካላችሁ ማለት ነው ከዛ ሎድ ያደርጋል እንግዲህ ውድ የቻናሌ ቤተሰቦች እዚህ ጋር ነበር ያቆምነው የመጀመሪያውን personal detail የሚለው ቦታ ላይ in progress ብሎ ነበር part 2 ላይ ያበቃ ነውና continue አልጨረስንም ምክንያቱም in progress ነው ያለው completed ወይም ሰማያዊ አረንጓዴ አልበራም እዚህ ጋር ዘን ያልጨረስነው ነገር ስላለ continue form ምትለዋን አንዴ እናካለን ማለት ነው ከዛ ወደዚህ እንገባለን ዘን እዚህ ጋር የመጀመሪያውን ሞልተን ጨርሰናል ይሄን ምክንያቱም ካቆምንበት ወደዚህ አካባቢ ነው ID document summary ምትለዋ ላይ ስለሆነ ያቆምነው ወደዛ እንሄዳለን ማለት ነው እነዚህ next next ብዬ ልለፋቸው እንግዲህ ውድ የቻናሌ ቤተሰቦች ከዚህ ጀምሮ ነው ዛሬ ምን ጀምረው ምንድነው የሚላችሁ immigration history and citizenship ነው የሚላችሁ የመጀመሪያው ቦታ ላይ has ብሎ የናንተን ስም ይጽፍና apply to immigration refugee and citizenship canada before ይላችኋልና አሁን ያላችሁበት ሁኔታ ማለት ካናዳ ውስጥ በሪፊጅ ነው ወይስ ነው አይደለም ብሏችሁ ነው የሚጠይቀውና ኖ እኛ አይደለንም ብለን እዚህ ጋር የኖ ብላችሁ ጽፋላችሁ ከዛም በመቀጠል ወረታችሁ ተመጡና ካንትሪያችሁ ነው ያላችሁበትን ሀገር ነው የሚጠይቃችሁና ዘን ኢትዮጵያ ውስጥ ካላችሁ ኢትዮጵያ ትላላችሁ ወይም ሌላ ሀገራት ላይ ካላችሁ ለምሳሌ እንደ አረብ ሀገራት ምናምን ላይ ካላችሁ ያላችሁበትን ቦታ ታስቀምጣላችሁ ማለት ነው ከዛም በመቀጠል ወረታችሁ ተመጡና country residence ነው የሚለው እዚህ ጋር እንግዲህ ኢትዮጵያ ነው ብላችሁ ምጽፉት ተመጡና ኢትዮጵያ ታረጋላችሁ ከዛም በመቀጠል next ምትለዋን option አንዴት ነካላችሁ ማለት ነው እንግዲህ ከዛም በመቀጠል family ወደሚለው ይመጣል ማለት ነው family እዚህ ጋር እንግዲህ ምን ይላችኋል how many family member does ብሎ የናንተን ስም ይጽፍና have ይላል this include የናንተን ስም ይጽፍና እዚህ ጋር የጻፈውን ጽሑፍ እናንተ አንብቡ እኔ በአጭሩ ላብራራላችሁ የናንተ የቤተሰብ አባል ማለት ነው ለምሳሌ እኔ እዚህ ጋር አሸናፊ ብዬ ከጻፍኩኝ የኔ የቤተሰብ አባል ብዛታቸውን ጻፍ ነው የሚለኝ ይሄን ስትጽፍ ግን include ማድረግ ማስገባት ያለብህ መስራት የሌለብህ ነገሮች ይሉኛል ለምሳሌ እኔ በኔ ቤት ውስጥ እንደዚህ ለምሳሌ ማደጎ ልጆች አምጥቼ ከሆነ እኔ አማደጎ ሰዎች ካመጣው ደግሞ እነዛን ማደጎ ሰዎች ለምሳሌ ትልቅ ሆነው እነሱም ልጆች ካሏቸው የነሱንም ልጆች ጨምሮ በማደጎ ያመጣችሁትንም ሰው ጨምሮ አጠቃላይ የቤተሰቡን ብዛት ነው እዚህ ጋር መጽፉት ማለት ነው እናንተ የራሳችሁን ቤተሰብ ብዛት እዚህ ጋር ጽፋላችሁ ማለት ነው ከጻፋችሁ በኋላ ከታች ምን ይላችኋል how much money ይላችኋል እናንተ የቤተሰብ ገቢ ነው ገቢያችሁ ነው የሚጠይቃችሁና የቤተሰባችሁን አጠቃላይ ገቢ ዘን በካናዳ ብር ነው የምታስቀምጡት እዚህ ጋር እኔ ኖርማል ዝም ብዬ ላስቀምጥ በካናዳ ነው በኢትዮጵያ ሳይሆን በካናዳ ነው የምታስቀምጡት መንዝራችሁ ዘን እዚህ ጋር ተመጡና next ምትለዋን option አንዴ ተነካላችሁ ከዛም በመቀጠል እዚህ ጋር ምን ይላችኋል relative in canada ይላል we need to know some information about ስማችሁን ይጽፋል family tell us about his and her family ይላልና እዚህ ጋር እንግዲህ የተጻፈው ምንድነው በካናዳ የሚኖር ፍቃድ ያለው ሰው ወይም የመኖሪያ ፍቃድ ያለው ሰው አለ ወይ ነው አለም በካናዳ የምታቆት የሚኖር ሰው አለ ወይ ነው ብሏችሁ የሚጠይቀውና እዚህ ጋር ኖ ትላላችሁ ካለ አለ ከሌለ ኖ ብላችሁ ጽፋላችሁ ማለት ነው ዘን ምን ታደርጋላችሁ ወደ ታች ትመጡና save and exist ምትለዋን option አንዴ ተነካላችሁ ወይም እዚህ ጋር ደግሞ የተጻፉትን ነገሮች important ብሎ የተጻፉትን ነገሮች አንብቧቸው ይጠቅሟቸዋል ዝም ብላችሁ እኔ መጽፎን ብቻ እየተከተላችሁ እንትን እንዳትሉ እኔ ኖርማል ይሄን ነገር ስለማቀው እዚህ ጋር ከጎን የሚጻፉትን ነገሮች ምክንያቱም ለእናንተ ተጨማሪ እንትን ነው የሚሆኑት ግባት ነው የሚሆኑትና ከላይ ያሉትን ነገሮች እንዳለ አንብቧቸው ዘን እኔ ባልኩት ብቻ መከተል ጥሩ አይደለም አንብቡ በደንብ እናንተ ባለፈውም እንደነገርኳችሁ እንግሊዘኛው ላይ ትንሽ እጥረት ካለ ኮፒ አድርጉትና ትራንስሌት ማድረጊያው ላይ ሄዳችሁ ፔስት ያደርጋችሁ ቼክ አፕ ማድረግ ትችላላችሁ ማለት ነው ይሄን ከጨረሳችሁ በኋላ ምን ታደርጋላችሁ ሴቭ ኤንድ ኤግዚስት ምትለዋን አንዴ ተነካላችሁ ዘን ውድ የቻናሌ ቤተሰቦች ቅድም ኢን ፕሮግረስ ያለው ኮምፕሊት ብሎኛል ማለት ነው
personal detailum complete blonyal. እና እዚህ ላይ ድንገት ማስተካከል ያለባችሁ ነገር ድንገት ሐሳብ ቀይራችሁ ማስተካከል ያለባችሁ ነገር ካለ አፕዴት ፎርም የምትለዋን እንደገና ነክታችሁ ውስጥ ገብታችሁ ማስተካከል ትችላላችሁ ማለት ነው። በመቀጠል ወዴት እንመጣለን? ኮንታክት ዲቴል የምትለዋን እዚህ ጋር ኖ ስታርተር የምትለው አልጀመርንም። ለዛ ወደዚህ እንመጣና ስታርት ፎርም የምትለዋን አንዴ ተነካላችሁ ማለት ነው። እንግዲህ ወደዚህ ያመጣቻዋል ምን ይላል? አፕሊኬሽን ፕሮፋይል ዲቴል ይላችኋልና እዚህ ጋር እንግዲህ ምንድነው ያላችሁ ያለው ላንጉዌጅ ነው። የናንተ ላንጉዌጅ ነውና የሚጠይቃችሁ እቺ ኦፕሽኑ አንተነኩና ምን ትላለች? ፍሬንች ወይም እንግሊዝ ከየትኛው ነው ሁለቱ ላይ የምትናገሩት ወይም ቋንቋ የምታወሩት ነው? እንግሊዝ የሚለውን ከመረጣችሁ በኋላ ኔክስት በሉት። ከዛም በመቀጠል እዚህ ጋር ምን ይላችኋል? ኢሜል አድሬሳችሁን ጻፉ ነው የሚላችሁ። በዚያ አጋጣሚ ኢሜል አድሬሳችሁን መጻፍ አለባችሁ። ትክክለኛውን ኢሜል አድሬስ የመጀመሪያ ፓርት 1 ላይ ያስገባችሁትን ምክንያቱም GCK አካውንት ስትከፍቱ ያስገባችሁትን ኢሜል አድሬስ ነው እዚህ ጋር የምታስገቡት። ምክንያቱም ይሄን ፎርም ሞልታችሁ ከጨረሳችሁ በኋላ ስራ ቢላክላችሁ በጂሜል ቢመጣላችሁ ወይም ሚላክላችሁ ራሱ በዚህ ጂሜል ነውና የግድ ትክክለኛውን ጂሜል ነው ማስገባት ያለባችሁ። ይሄን ደግሞ ጂሜል ስትጠቀሙ ብዙ ጊዜ በቀጣይ ክፍል አሳያችኋለሁ እነዚህ ነገሮች። ምክንያቱም ጂሜል ስትከፍቱ ብዙ ጊዜ የሆነ የቀልድ አይነት ጂሜል እንደውም በስማቹ ምናምን መሆን አለበት። አንዳንዴ ጫዋታም የማሰል ጂሜሎች አሉ። አንዳንዴ ከስማቹ ማይገናኝ ከሌላ ነገር ማይገናኝ እንትና በዚህ ገብቶ ምናምን የሚል አይነት ጂሜሎች አሉና ማንነታችሁን ማይገልጹ ጂሜሎች ብዙ ጊዜ ተቀባይነት የላቸውም። እናንተነታችሁን የሚገልጹ ጂሜሎች ቢሆኑ ጥሩ ነው። ከዛም በኋላ ሴቭ አድርጉ። ሴቭ ኤንድ ኤግዚስት እናንተን የሚገልጽ ስላችሁ ደግሞ የግድ አሁን ለምሳሌ አበበ ከበደ ከሆነ ያንድ ሰው ስም አበበ ከበደ ብቻ ብላችሁ እንድትጽፉ ሳይሆን ከሱት በተጨማሪ የሆነ ቁጥሮች ምክንያቱም ሌላ ሰው ብዙ ኢሜላችሁን እንትን እንዳይለው። ከዛም በኋላ ሴቭ ኤንድ ኤግዚስት የምትለዋን ኦፕሽን አንዴት ነካላችሁ ማለት ነው። ከዛም በመቀጠል ምን ይላችኋል? ፐርሰናል ዲቴል ኮምፕሊት ብሎናል። ኮንታክት ዲቴልም በስርዓት ሞልተናል። እንግዲህ ማስተካከል ካለባችሁ አፕዴት ፎርም የምትለዋን ነክታችሁ ገብታችሁ ማስተካከል ትችላላችሁ። በመቀጠል study and language ምትላለች። እቺ study and language ምትሏንም እሱንም እንደ ቀድሞቹ ገብታችሁ ማስተካከል ትችላላችሁ ማለት ነው። እስቲ ገብተን start form ምትሏን አንዴ እንንካ። እንግዲህ application profile detail ውስጥ እንገባለን። እዚህ ጋር ያሉትን ነገሮች education history ይላችኋል። ስለ እናንተ background ስለ ትምህርት ሁኔታችሁን የሚጠይቃችሁና እዚህ ጋር ያሉትን ነገሮች አንብቧቸው። ዘን እዚህ ጋር ምን ይላችኋል? has ብሎ ስማችሁን ይጽፋል። finished high school or any high education ይላችኋል። በማንኛውም ትምህርት ደረጃ ወይም ሆነ የትኛውም ትሬኒንጎችን ምናምን የጨረሳችሁበትን ወይም ጨረሳችኋል ወይስ አልጨረሳችሁ ነው ብሎ የሚጠይቃችሁ። ከጨረሳችሁ የስ ምትለዋን ኦፕሽን አንዴ ተነካላችሁ ማለት ነው። ዘን የስ ካላችሁ በዚህ አጋጣሚ ኖ ካላችሁ ማለፍ ትችላላችሁ። ኔክስት ብላችሁ ማለፍ ትችላላችሁ። ከጨረሳችሁ ደግሞ የስ ካላችሁ በኋላ የተለያዩ ጥያቄዎች አሉ ማለት ነው። እዚህ ጋር እንግዲህ ምን ይላችኋል? ፊልድ ኦፍ ስተዲ ይላችኋል። ፊልድ ኦፍ ስተዲ ማለት ያጠናችሁበትን ፊልድ ነው እዚህ ጋር እየጠየቃችሁ ያለውና እቺን ቀስቷን አንዴ በመንካት እዚህ ጋር ተመርጣላችሁ። እዚህ ጋር አርት ጀነራል ምናምን የሚሉ አሉ። ቢዝነስ፣ ሶሻል ፊልዶችም ናቹራል ፊልዶችም እንዳለ ሁሉም አሉና ከነዚህ ውስጥ ተመርጣላችሁ የትኛውን የጨረሳችሁት ነው። ወይም ተማሪ ከሆናችሁ ስቱደንት የሚል አለ አይ ቲንክ እዚህ ጋር እንደዛ። እና እኔ የራሴን መርጣለሁ ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች እኔ እንግዲህ እዚህ ጋር ስለ አጣሁት ምንድነው ማደርገው አዘር ምትሏን ኦፕሽን ነካለው ማለት ነው። አዘር ምትሏን ኦፕሽን ከነካው በኋላ እዚህ ጋር ምን ይላችኋል? ሲንስ ዋት ይር ነው የሚላችሁና እዚህ ጋር እንግዲህ የሚጠይቀው ይሄን ትምህርት እናንተ እዚህ ጋር ተምር ያለው ምትሉትን ትምህርት ከመጀምሮ ነው መማር የጀመራችሁት ነው የሚላችሁና እኔ እንግዲህ ወደ ዩኒቨርሲቲ ስገባ የነበረው በዚህኛው ዓመተ ምህረት ነው ብዬ አስቀምጣለሁ። ዩኒቨርሲቲ የገባሁበትን ዓመት ማለት ነው። ከዛም በኋላ መንዙን ነው እዚህ ጋር ማስቀምጥለት በዚህ ወር ነው የገባሁት ብዬ ጽፍላችኋለሁ ማለት ነው። ወይም አስቀምጥላችኋለሁ እነሱ ባስቀመጡት መሰረት ለዚህ ኦክቶበር ብዬ ሞላለሁ። ከዛም በመቀጠል እዚህ ጋር this is current study ይላችኋል እና ይሄ ማለት ደግሞ አሁን ላይ ያጠናችሁትን ነው። ዘን እሱን ሲጠይቃችሁ yes ብላችሁ ትሞሉለታላችሁ። ዘን complete full or academic ይላል እና እዚህ ጋር complete የሚለው ቦታ ላይ ምንድነው በየትኛው ዓመተ ምህረት ነው የጨረሳችሁት ነው ያላችሁ ያለው። ለምሳሌ 2014 ጀምሮ 5 ዓመት ኖርማል 2018 ላይ ነው የጨረስኩት። እንደዚህ አርጋችሁ የራሳችሁን ጽፋላችሁ። ከዛም በመቀጠል
full time or part time ነው የሚላችሁና ይሄ ማለት ምንድነው የሙሉ ጊዜ ወይስ የትርፍ ጊዜ ነው የሚላችሁ ይሄን አንዴ ቀስቷን ተነኩና full time ትላላችሁ እናንተ part time ከሆነ part time full time ከሆነ full time ትላላችሁ ከዛም በመቀጠል እዚህ ጋር standing as the end of study period ይላችኋልና እዚህ ጋር እንግዲህ ትመጡና የቀስት ምልክቷን አንዴ በመንካት ትነካላችሁ እዚህ ጋር certificate diploma degree award ትላላችሁ እናንተ በመንድነው የተመረቃችሁት ነው in good standing but no certificate diploma or degree award ይላችኋል እኔ እዚህ ጋር እንግዲህ certificate or diploma or degree award ነው የኔ degree ምናምን ስለሆነ እዚህ ጋር አስቀምጣለሁ ማለት ነው then country of study የሚለው አለ country of study የት ቦታ ነው ወይም የት ሀገር ነው የተማራችሁት ነው የሚለው እዚህ ጋር ቀስት ምልክቷን በመንካት አንዴ ኢትዮጵያ ከሆነ ኢትዮጵያ ሌላ ቦታ ከሆነ ሌላ ቦታ እናንተ ጽፋላችሁ ማለት ነው እኔ እንግዲህ ኢትዮጵያን ልፈልጋት እዚህ ጋር ኢትዮጵያን መርጣለሁ ከዛም በመቀጠል ሲቲ ታውን ኦፍ ስተዲ ላችኋል የት ዩኒቨርሲቲ ነው የተመረቃችሁት ወይም የተማራችሁት ሃይ ስኩል እናንተ ሃይ ስኩል ብላችሁ ከላይ ከመላችሁ የሃይ ስኩሉን ስም ነው የሃይ ስኩሉን ሃይ ስኩል ያለበትን ሀገር ነው የምጽፉትና እኔ ኖርማል ዩኒቨርሲቲ ያለበትን ሀገር እዚህ ጋር ጽፋለሁ ማለት ነው ኦኬ እንደዚህ ከጻፍኩኝ በኋላ እዚህ ጋር ምን ይላችኋል name of school and institution ይላልና ይሄ ማለት የትምህርት ቤታችሁን ስም አሊያ የinstitution ወይም የዩኒቨርሲቲ ወይም ኮሌጁን ስም ነው ጻፉ የሚላችሁ ማለት ነው ይሄን ስጽፉ ደግሞ ስሙን ከጻፋችሁ በኋላ ሃይ ስኩል ከሆነ መጨረሻ ላይ ሃይ ስኩል ማለት አለባችሁ ኮሌጅ ከሆነ ኮሌጅ ብላችሁ መጻፍ አለባችሁ መጨረሻ ላይ ዩኒቨርሲቲ ከሆነ ዩኒቨርሲቲ ብላችሁ መጻፍ አለባችሁ ማለት ነው እንግዲህ እዚህ ጋር ጽፍ ያለው ከዛም በመቀጠል level of education የሚላችሁ ከስቷን በመንካት እዚህ ጋር level of educationአችሁን እዚህ ጋር ታስቀምጣላችሁ ማለት ነው በመንደነው graduate ያደረጋችሁት ነው ማለት የጨረሳችሁት ነውና እዚህ ጋር የናንተን ጽፋላችሁ እኔ የራሴን ጽፋለሁ ከዛ በኋላ የራሴን እንደዚህ ከጻፍኩ በኋላ እዚህ ጋር ምን ይላችኋል was ብሎ ስማችሁን ይጽፋል award candidate degree or diploma certificate ምናምን ይላችኋልና እዚህ ጋር እንግዲህ ምን ለማለት ፈልጎ ነው እንግዲህ እዚህ ጋር was ብሎ ስማችሁን ይጽፋል award canada degree ምናምን ይላችኋልና እዚህ ጋር እንግዲህ ካናዳን አስመልክቶ ምንም ያገኘው degree ምናምን ስለ certificate ካናዳን ተመርኩዞ የተሰጠ ምናምን ነገር ስለሌለ no ላለው ማለት ነው ይሄን ከጨረሳችሁ በኋላ እዚህ ጋር ምን ይላችኋል has ብሎ ስማችሁን ይጽፋል then education canadian assessment ምናምን ይላችሁ option አለ እዚህ ጋር ትጽፋላችሁ እዚህ ጋር no ነው ብላችሁ የምጽፉት ማለት ነው ኖ ትላላችሁ ከዛም በኋላ በመቀጠል እዚህ ጋር ምን ትላላችሁ save and add ምትለዋን option አንዴ ተነካላችሁ ማለት ነው ከዛም በመቀጠል next ምትል option አለች እቺ next ምትለዋን option አንዴ ተነካላችሁ ማለት ነው እንግዲህ ወደዚህኛው ያመጣቸዋል ኦፊሻል ላንጉጅ ይላል ወደ ታች ዝቅ እንልና እዚህ ጋር ካን ብሎ ስማችሁን ከጻፈ በኋላ communicate in english or french ነው የሚላችሁ እዚህ ጋር እንግዲህ በየትኛው ቋንቋ ነው communicate የምታደርጉት ነው የሚላችሁ then english ስለሆነ english የሚለውን እናስቀምጣለን ከዛን ሁለተኛ ጥያቄ አለ has ብሎ ስማችሁን ከጻፈ በኋላ taken an approved language to ምናምን ብሏችሁ ጠይቃችኋልና እዚህ ጋር እንግዲህ በመቀጠል ምን ብላችሁ ጽፋላችሁ ኖ ኖ ስለሆነ እዛው ላይ ኖ ስላለች ያው ኖ ኖ ሚሎን እዛው ኖ እንደሆነ ታልፉታላችሁ እነዚህ ሁለቱን ኖ ኖ ብላችሁ ታልፋላችሁ ማለት ነው እንግዲህ ወደዚህኛ ሴክሽን 2 ብሎ ወደዚህኛ ያመጣችኋል ኦፊሻል ላንጉጅ አሰስመንት ነው የሚላችሁ ማለት ነው እዚህ ጋር ስማችሁን ከጻፈ በኋላ የእንግሊዘኛ ፈተና ወስዳችኋል ወይ ኢንተርናሽናል እንግሊዘኛ ፈተና ወስዳችኋል ወይ ነው የሚለው እዚህ ጋር yes ከሆነ yes no ከሆነ no yes ካላችሁ ይጠይቃችኋል ከታች ቤትኛውን የትምህርት እንትን ነው የወሰዳችሁት ብሎ ካልወሰዳችሁ no ትላላችሁ ከዛም በመቀጠል እዚህ ጋር ምንድነው የሚጠይቃችሁ ፈረንሳይኛ ቋንቋ ተምራችኋል ወይ ፈተና ወስዳችኋል ነው የሚላችሁ ስኪል አላችሁ ወይ ነው የሚለው እዚህ ጋር ካላችሁ yes ትላላችሁ ከሌላችሁ no ብላችሁ ታልፋላችሁ ማለት ነው ዘን ወደ ታች ተመጡና save and exist ምትለዋን option አንዴ ትነካላችሁ ማለት ነው እንግዲህ ወዲ የቻናል ቤተሰቦች እሱን ከሞላን በኋላ ወዴት እንመጣለን አፕሊኬሽን ዲቴል መትላለች እቺ አፕሊኬሽን ዲቴል መትሏን ስታርት ፎርም መትሏን አንዴ እናካታለን ማለት ነው እንግዲህ ወደዚህ ከገባን በኋላ አፕሊኬሽን ፕሮፋይል ዲቴል ይላችኋልና እዚህ ጋር ስንመጣ ካናዳ ውስጥ የታገር ነው መኖር የምትፈልጉት ብሎ ይጠይቃችኋል በፓርት 1 ላይ እንግዲህ አልበርታ ምናምን ብለን ነበር የጀመርነው ፓርት 1 አይ ቲንክ ፓርት 2 ላይ ዘን እዚህ ጋር አልበርት መትሏን ከመረጠን በኋላ እንመጣና ኔክስት መትሏን ኦፕሽን አንዴ እናካለን ማለት ነው ከዛም በመቀጠል እዚህ ጋር ጥያቄ አለ ይጠይቃቸዋል እዚህ ጋር እንግዲህ ምንድነው የሚለው በመትኖርበት ሀገር እማኝ ለናንተ እማኝ ይኖራቸዋል ወይ ነው የሚለው እዚህ ጋር ኖ ብላችሁ ታልፋላችሁ
then save and exist metulan option and it nakuna wada kata in need alder malatno save and exist tulu complete rilachual zaga arangwade angri would the channel be savage application detail metula completed bila lech malatno kazan bamakatal salak demzius gabicheno in progress yale kazan representative emilo botala in matana continue form metulan and in nakatala እሱን ከነካም በኋላ ወደዚህኛው አፕሊኬሽን ፕሮፋይል ዲቴል ወደሚለው ይመጣልናል ማለት ነው። ዘን እዚህ ጋር ጻፈውን እናንተ አንብቡት እኔ ባጭሩ ልንገራችሁ ለእናንተ ተወካይ በእናንተ ፋንታ ተወካይ ማስቀመጥ ይችላልላችሁ ወይ ነው የሚላችሁ ዘን ቀስቱን በመንካት ነው የሚለውን ኦፕሽን አንዴ ተነካላችሁ ማለት ነው። ከዛም በመቀጠል ወደዚህ ትመጡና ሴቭ ኤንድ ኤግዚስት የምትሏን ኦፕሽን አንዴ ተነካላችሁ ውድ የቻናል ቤተሰቦች ምን ይላችኋል አፕሊኬሽን ሪፕሬዘንታቲቭ ኮምፕሊት ብሎናል ዘን እዚህ ጋር ተመጡና ወርክ ሂስትሪ የምትለዋ ቦታ ላይ እንመጣና አሁንም እሱ ቦታ ላይ ስታርት ፎርም የምትለዋን አንዴ ተነካላችሁ እንግዲህ ወደዚህ ከመጣችሁ በኋላ ምን ይላችኋል መሰላችሁ እዚህ ጋር እናንተ አንብቡ ዘን እኔ ልንገራችሁ እዚህ ጋር የሚጠይቃችሁ ነገር ምንድነው በፊት ሰርታችሁበት የምታውቁበት ወይም የምታውቁት ስራ ሰርታችሁ የምታውቁት ስራ ካለ እዚህ ጋር ተመርጣላችሁ ማለት ነው ከሌለ ስቱደንት የምትሏን መንካት ትችላላችሁ ካለ ጽፋላችሁ ማለት ነው እኔ ስላለ ኖርማል አንዴ እሱን አስገባለሁ ከዛም በመቀጠል ወደታች ዝቅ ትሉና እዚህ ጋር ታስገባላችሁ ምን ሃይ ስኩል የጨረሳችሁበትን አመተ ምህረትና ወር ነው አስቀምጡ የሚላችሁ ማለት ነው ይሄን እንግዲህ ስታስገቡ ቀድም በመላችሁት መሰረት ነው ለምሳሌ 2010 ዩኒቨርሲቲ ገባ ወይም ኮሌጅ ገባው ካላችሁ 2009 ወይ ሃይ ስኩል ወር ሳምቲንግ ጨርሳችሁ ሊሆን ይችላልና እኔ ራሴን ሞላላው እናንተ ራሳችሁን ተሞላላችሁ ይሄን ከጨረሳችሁ በኋላ ምን ታረጋላችሁ ኔክስት የምትለዋን ኦፕሽን አሁንም ተነካላችሁ ከዛ ወደዚህኛው ኦፕሽን ያመጣችኋል እዚህ ጋር ዳዝ ብሎ ስማችሁን ይጽፋል ሰርቲፊኬት ምናምን ነው የሚጠይቃችሁና ሰርቲፊኬት አላችሁ ወይ ካናዳ ምናምን ነው የሚላችሁ ዘን እዚህ ጋር ኖ ትላላችሁ ከዛም በመቀጠል ኔክስት የምትለዋን ኦፕሽን አሁንም ተነካላችሁ እንግዲህ እዚህ ጋር intended work in canada ነው የሚላችሁ የሚጠይቃችሁ ነገር አለ እዚህ ጋር ነው የምሞላውን ዝም ብላችሁ ተከትላችሁ ይሙሉ yes ብዬ አልፈዋለሁ ከዛም በመቀጠል እዚህ ጋር መጣለሁ እናንተ አንብቡት እዚህ ጋር እንግዲህ 5 digits ነው የሚላችሁ ስለ ቀደም እንደጠየቅኳችሁ ነው ምን አይነት ስራ ሰርታችኋል ነው ስቱደንት ከሆናችሁ ስቱደንት ቀደም ሰርቻለሁ ያላችሁትን ስራ ካለ እሱን ታስገባላችሁ ማለት ነውና ከዛም በመቀጠል እዚህ ጋር job title ነው የሚላችሁ job titleአችሁን እዚህ ጋር ታስገባላችሁ ማለት ነው እዚህ ጋር ካስገባችሁ በኋላ ምን ትላላችሁ ወደ ታች ትመጡና how many people employed to made ምናምን የሚላችሁ ነገር አለ እዚህ ጋር ኖርማል እናንተ ምን ያህል ሰራተኛ ምናምን ነው ብላችሁ የሚጠይቋችሁ እየመጣችሁ እዚህ ጋር ያንዳንዱን ነገሮች መሙላት አለባችሁ እዚህ ጋር እንግዲህ እያንዳንዱን እየሞላችሁ ከመጣችሁ በኋላ እዚህ ጋር የሚጠይቃችሁ ጥያቄ አለ ሂስትሪ ምናምን ይጠይቃችኋል እየሞላችሁ ሂዱ እያንዳንዱን ነገሮች እዚህ ጋር የሚጠይቃችሁ ነገሮች እየሞላችሁ ትሄዳላችሁ ማለት ነው እኔ ኖርማል ስላለኝ ከዚህ በፊት ነው ያልኩኝ ነው የሚሄደው እናንተ ለምሳሌ yes ካላችሁ እዚህ ጋር ያሉትን ነገሮች እያንዳንዱን የሚጠይቃችሁ ነገሮች ያው መንገዱን ያሳያዋችሁ ስለሆነ እናንተ የሞላችሁ ተመጣላችሁ ኔክስት የምትሏን ኦፕሽን እነካለን እንግዲህ እነዚህ ነገሮች ሞልታችሁ ከጨረሳችሁ በኋላ ወዴት ይወስዳችኋል አር ዩ ሹር ዩ ዋንት ቱ ኤግዚስት ይላችኋል ዘን እዚህ ጋር ያሉትን ነገሮች እንዳለ ምን ትላላችሁ ከታች ተመጡና ኮንቲኒው የምትለዋን ኦፕሽን አንዴ ተነካላችሁ ማለት ነው እንግዲህ ውድ የቻናሌ ቤተሰቦች እነዚህን እንደዚህ አድርጋችሁ ከጨረሳችሁ በኋላ መጨረሻ ላይ የካናዳ መንግስት ወይም ኤምባሲ የእናንተን ያስገባችሁትን ዶክመንት አይተው ለእናንተ የሚሆን ስራ ሲመጣ በኢሜይላችሁ ይላካል ማለት ነው ዘን በኢሜይላችሁ ከተላከ በኋላ ምንድነው የምታደርጉት እሱን ቀጥታ እናንተ እንዴት አድርጋችሁ እነሱን ማናገር እንደምትችሉ በቀጣይ ፓርት ይዤላችሁ መጣለሁ ዘን እነሱ ኢሜል ከላኩ በኋላ የምታስገባቸው የተለያዩ ዶክመንቶች አሉ ለምሳሌ የእናንተን የትምህርት ዶክመንት ሆነ ትምህርት ደረጃም ከሌላችሁ ያላችሁን ስኪል የሥራ ለምድ ምናምን እነዚህን የተመለከቱ ነገሮችን እንዴት ዶክመንት ማዘጋጀት አለባችሁ ምክንያቱም ዶክመንት ከሌለ ምንም እስካሁን የሰራነው ነገር ልፋት ነው የሚሆነውና ዶክመንት አዘጋጃጀት ደግሞ በቀጣይ ክፍል ይጀላችሁ መጣለው ዘን ኢሜል ሲላክ ደግሞ ኢሜል ይተላከለት አሁን ኖርማል እጄ ላይ ስላልገባ ነው የተላከለት ደግሞ ሰው ከመሃላችሁ ካለ ታሳውቁኝና የእናንተን የአንድ ሰው
አስኬዳለሁ ማለት ነው ቪዲዮ ሪከርድ ያደረኩኝ እንደዛ አድርጋለሁ እኔም ጋር ኖርማል እንደዛ አይነት መረጃ ካለ ቀጣይ ስቴፑን ሰራላችኋለሁ በተለይ ደግሞ ዋናም ያስፈልገን ምንድነው እቺ ሲቪ ወይም ዶክመንት አዘገጃጀቷን ስለሆነ እሷን ከሌለች ብዙ ጊዜ ሰዎች አፕላይ ያደርጋሉ ግን አይሳካላቸው ምክንያቱም ምንድነው እነዚህ ኮንሰልታንቶችም ደላሎችም አፕላይ ያደርጋሉ ግን አይሳካላቸው ምክንያቱም ምንድነው ዶክመንት አዘገጃጀት ላይ የራሱ የሆነ ህግጋቶች አሉ። እነዛን ህግጋቶች በስርዓት ካላሟላችሁ እነሱ ላይቀበሏችሁ ይችላልና እሱን ዶክመንት አዘገጃጀት በቀጣይ ክፍል ይጀላችሁ መጣለው። ዘን ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። ልክ እንደዚህ ያሉትና ሌሎች የቴክ መረጃዎችን ማግኘት ከፈለጋችሁ የናንተ አንድ ሰብስክራይብ ለኔ ብዙ ሺ ሞራል ስለሚሆነኝ ሰብስክራይብ ፕላስ የደወል ምልክቷን ኦል በማድረግ እለት እለት የምለቃቸውን አስተማሪ ቪዲዮዎች በፍጥነት እንዲደርሳችሁ ይሆናልና ይህን ቪዲዮ ብዙ ሰዎችን መጥቀም እንዲችል እንዲሁም ብዙ ሰዎች ይህን እድል መሞከር ስለሚፈልጉ ላይክ ሼር አድርጉ ምክንያቱም እናንተ ላይክ እና ሼር ካላደረጋችሁ ለኔ ሞራል አይኖረኝም ሁለት ደግሞ ለሚፈልጉ ሰዎች ጋር ማድረስም አይቻልምና ላይክ ሼር አድርጉ እንዲሁም ደግሞ ሐሳብ አስተያየት ካለ በኮመንት ሴክሽን አሊያም ደግሞ እኔን በግል ማግኘት የምትፈልጉ ሰዎች ካላችሁ የቴሌግራም ቻናሌ አለ @sotube ብላችሁ ጻፉልኝ እና እንትኑን ዲስክሪፕሽን ላይ አስቀምጥላችኋለሁ የትኛውን ኢትዮ ጆብስ የሚለውን ሌላው ደግሞ ከዚህ በፊት የሰራዋቸውን እነዚህ ፓርት 1 ስለ ካናዳ የሰራውትን ፓርት 2 የሰራውትን እንዲሁም የቴሌግራም ቻናሌን ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ አሊያ ደግሞ የኮመንት የመጀመሪያ ቦታ ላይ አስቀምጥላችኋለሁ በዛ ኮንታክት ልታደርጉ ወይም የመጀመሪያ ቪዲዮችን ማየት ትችላላችሁ በቀጣይ በሌላ ቪዲዮስ እንገናኝ መልካም ጊዜ ይሁንላችሁ ይቅናችሁ ብያለሁ ሰላም ሆኑልኝ ባይ ባይ